ሰላም ሰላም ውድ ቤተሰቦች እንዴት ናቸው የተለያዩ መረጃዎች ይዘው ወደ እናንተ መጥተናል ብዙ እቃዎች መታገዳቸውን ሰምተናል የእቃ ዋጋ ሊጨምር እንደሚችልም እየተነገረ ይገኛል የደሞዝ ጭማሪን በተመለከተ ግብር መልሶ ይወስዷል እያሉ ይገኛሉ ኢኮኖሚስቶች እንዲሁም ደግሞ አዲሱ የጉምሩክ አሰራር በጣም ብዙ ነጋዴዎች እንዲከስሩ አድርጓል በራሱ በጉምሩክ ስህተት በተባለ መልኩ ማለት ነው እንዲሁም የአዲስ አበባ ከተማ አስተዳደር በደላሎች ተጽዕኖ ስር ሰምተናል ቢዝነስ ቬዛ ጉዞ የተለያዩ ዓለም አቀፍ ጉዳዮች ነው የምንሰራው ቤተሰብ ያላችሁም ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ዝርዝር መረጃዎችን አንድ ባንድ እንንገራችሁ ዋና እንግዲህ ምንጮቻችን ሪፖርተር የአዲስ ስታንዳርድ ሸገር ነባርና የውስጥ መረጃዎች የአዲስ አበባ ጎዳናና ሌሎችም የባንክ የምንዛሬ ዋጋዎችንም እንደዚሁ ለማየት ዝርዝር መረጃዎችን ደግሞ አንድ ባንድ እንንገራችሁ ዛሬ እንግዲህ ኢትዮጵያ ውስጥ አንድ የአሜሪካን ዶላር ከ13 ብር እስከ 18 ብር ድረስ እየተገዛ ይገኛል በዋነኝነት የልማት ባንክ 18 ብር በከፍተኛ ሁኔታ እየገዛ ይገኛል ከዛ ቀጥሎ ደግሞ ገዳ ባንክ እንዲሁም ደግሞ ሌሎች እንደ ንግድ ባንክ ያሉ መቶ ሶስት ብር እየገዙ ይገኛሉ ጥቁር ገቢያው ላይ ከመቶ አስራአምስት እስከ መቶ ሀያ ድረስ እንደዚሁ እየተቸበቸበ ይገኛል ነገር ግን ከዛ በላይ የሚሸጥበት ሁኔታ በግልጽ የለም ማለት ነው ዛሬ እንግዲህ ከተለያዩ የመረጃ ምንጮች እንዳሰባሰብ ነው ከሆነ በተለያየ ጊዜ ኢምፖርት ሲያደርጉ የነበሩ ሰዎች እቃቸውን ካስገቡ በኋላ ወደ ኢትዮጵያ ከጅቡቲ ለማስገባት በሚያደርጉት ጥረት መንግስት መኪኖችን ለማዳበሪያ ማስገቢያነት እንደዚሁ ብቻ አስገድዶ ነበረ በዛ ምክንያት እንግዲህ ምንዛሬ ለውት ተደርጓል በዛም ብዙ ሰዎች እየከሰሩ ይገኛሉ ከዚህ ጋር ተያይዘው እንግዲህ የተለያዩ መረጃዎችም እንደዚሁ እየወጡ ይገኛሉ ጅቡቲ የደረሱ ሸቀጦችም ቀረጥ እንግዲህ በአዲሱ ምንዛሬ እንዲሆን ጉምሩክ ስርኩላር አስተላልፏል ከዚህ ጋር ተያይዞ አስመጫዎች ውሳኔውን የተቃወሙ ይገኛሉ የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ሰርኩላር መ መሰረት የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ከአምሌ 22 ቀን 16 ዓ ምት ጀምሮ የተመዘገቡ ሰነዶች እንዲሁም ደግሞ ከዚህ በፊት ገብተው ወደብ ላይ የቀሩ የተለያዩ እንግዲህ የተመዘገቡ ሰነዶች እቃዎችም የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምዛሪ ተመመስረት እንዲቀረጥ እንዲከፈልም ትእዛዝ ሰጥቷል ከዚህ ጋር ተያይዞ እንግዲህ መንግስት በተለያየ መልኩ ገብቶ የነበሩ እቃዎች እንዳይገቡ ቅድሚያ ኢትዮጵያ ውስጥ እንዲገቡ እየተፈቀደላቸው እንደ ማዳበሪያ ያሉ እቃዎችን ሲያመላልሱ የነበሩ ጭነቶችን ሲጠብቁ የነበሩ አሁን ላይ እንግዲህ ለተለያዩ ኪሳራዎች መዳረጋቸውን ሰምተናል ከዚህ ጋር ተያይዞ በወጪና በገቢ እቃዎች ላይ ተፈጻሚ የሚሆነው የውጭ ሀገሮች የገንዘብ ምንዛሪ ተመን ለጉምርክ ስነስርዓት እንግዲህ አፈጻጸም ተግባራዊ የሚሆነው ብሔራዊ ባንክ በየዕለቱ ስራ ላይ እንዲውል በሚያወጣውና ለተጠቃሚዎች ይፋ በሚያደርገው ተመን መሰረት መሆኑ ተገልጿል ከሐምሌ 22 ቀን 16 ዓ.ም. ምራት በፊት በተመዘገቡ ሰነዶች የጎብሮክ ስነ አጠናቀው መልቀቂያ ያልተሰጣቸው እቃዎች ከጎብሮክ መልቀቂያ አግኝተው ለነጻ ዘውር በሚለቀቁበት ቀን ብሔራዊ ባንክ ባስተላለፈው የውጪ እንግዲህ መስተንግዶ እንዲሰጥ በመመሪያው ተገልጿል በውጭ ምንዛሪ ተመን መሰረት ነው በቀኑ በለቱ በሚወጣው በዚህም ጉዳይ ላይ እንግዲህ አስተያየታቸው ለሪፖርተር ይሰጡ መመሪያውን የተቃወሙ ሲሆን በቀጣይ ቀናት እንደሚ የከራከሩበት እንደዚሁ ጥያቄ እንደሚያቀርቡ እየገለጹ ይገኛሉ በዋነኝነት እንግዲህ ቅድም በመግቢያ ላይ እንደገለጽ ነው የተለያዩ እቃዎችን ያስገቡና በራሱ በጉምሩክ እንግዲህ እገዳ መሰረት መኪኖቹ ሳይመጡ የቆዩባቸው በአዲሱ ታሪፍ እንዲከፍሉ መደረጋቸውና ከፍተኛ እንደሆነ ይህንንም በተመለከተ እንግዲህ አሁን ላይ በከፍተኛ ሁኔታ እንግዲህ እያሰቡ እንደሚገኙና ለማውጣት እንደተቸገሩ እየገለጹ ይገኛሉ በጉምሩክ አቅም በላይ በሆነ ምክንያት በሲስተም ለማስፈጸም በማይቻልበት ጊዜ ደግሞ በልዩ ሁኔታ በኮሚሽነሩ ወይም ደግሞ በመረጃ ቴክኖሎጂ ቴክኖሎጂ ውሳኔ መሰረት በማኑዋል ተጨማሪ ቀርጥና ታክስ እንዲሰበሰብ እንግዲህ በአዲሱ መመሪያ ላይም እንደዚሁ እየተገለጸ ይገኛል በቀጣይ እንግዲህ ምን ይደረጋል በተለይ ደግሞ አስመጫዎች ግራ ተጋብተው ቁጭ ብለው ይገኛሉ ወደ ብላይ በተፈጠረ መጉላላት በቀይ ባህር በነበረ የጸጥታ ምክንያት የዘገዩ መርከቦች ምክንያት ጅቡቲ ደርሰው ግብር ድንከፍልም እንግዲህ ማስወጣት ባለመቻላችን አሁን ተጨማሪ ክፍያ ክፈሉ መባሉ ላይ በዋጋ ላይ ከ30 በመቶ በላይ ጭማሪ ያመጣብናል በሚል እንግዲህ አሁንም አፌታቸውን እያቀረቡ ይገኛሉ ሌላው ደግሞ ከመሬት ጋር ተያይዞ የአዲስ አበባ ከተማ አስዳደር በደላ ደላሎች ስር መውደቁ እየተገለጸ ይገኛል በዋነኝነት ከዚ የደላሎች አስቸጋሪነት እንዳለው ነው በአሁኑ ጊዜ እንግዲህ በአዲስ አበባ የመንግስት አገልግሎቶች እጅ ለማውጣት አመራሮች ሀላፊነታቸውን እየተወጡ አይደለምም ተውላል የአዲስ አበባ ከተማ አስተዳደር በከተማዋ የሚሰጡ የመንግስት አገልግሎቶች ከደላላ እጅ መውጣት አለመቻላቸውን ሌብነትን ለመታገል ስትራቴጂ ቢቀርጽም የተቋማት አመራሮች ሃላፊነታቸውን እየተወጡ አለመሆናቸውን አፈጻጸም እንግዲህ በተመለከተ አሳሳቢ መሆኑን በአውጣው ሪፖርት ገልጿል የአዲስ አበባ ከተማ አስተዳደር የ2016 በጀት አመት የቅዳፈ ጻዛም ሪፖርትና የ2017 በጀት ዓመት አቅጣጫዎችን ባሰናዳበት ሪፖርት ነው እንግዲህ በ2016 ዓ.ም ተመረጥ የአገልግሎት አስተጣጥቱን ከፍ በማድረግ የተገልጋዮችን እርካታ ለማሳደግ ታቅዶ የነበረ ቢሆንም በአሁንም እንግዲህ ከፍተኛ ምሬትና ብሶት መኖሩን በጥናት ማረጋገጡን አስታውቋል የጸረ ሌብነት መታገያ ስትራቴጂ መቀረጹን የሚገልጸው የከተማ አስተዳደሩ እንዲሁም በዚሁ ሪፖርት አፈጻጸሙ ግን አሳሳቢ መሆኑንና የችግሩ መሰረታዊ ምክንያት አመራሩ በትሟላ ምልከታ ለመፍታት አለመጣሩ እንደሆነ ያትታል የመንግስት አገልግሎት ከደላላጅ መውጣት አለመቻሉ ሁሉም አመራር የተሰጠውን ሃላፊነት አለመወጣቱና ከተቋም ተቋም የአፈጻጸም ልዩነቶች መኖራቸው እንዲሁም ተቀራራቢ ውጤቶችን ያለማስመዝገብ ችግር መኖሩን በሪፖርቱ ተገልጿል አመራሩም የተቋም ሀላፊነት ሆኖ የሚመደበው የራሱ እንግዲህ ንጹ መሆኑን መጠበቅ አለበት ንጽህናን ማረጋገጥ አለበት ስለሆነም በእያንዳንዱ ተቋም ተገልጋዩ ስለ ተቋሙ የሚገልጸው ብልሹ አሰራርና ሌብነት እስካልተቀየረ ድረስ የአመራሩ የተሟላ ንጽህናን ማረጋገጥ አያስደፍርም ተብሏል በተጨማሪም ለህዝብ ተገቢ ያልሆነ ቃል መግባት ላብነትም የቤት አቅርቦ ሳይኖር ምዝገባ አካሄድ እንዲሁም ደግሞ ሌሎችም ተቋምን ለመቀየር ውጤት ለማምጣት ልዩ ትጋት ከማድረግ ይልቅ በተለመደው መንገድ መመራት ተግባራትን አደራጅቶ አቀናጅቶ መምራት አለመቻል የሚሉ ክፍተቶች ላይ በቀጣይ ትኩረት ተደርጎ እንደሚሰራም ተገልጿል የከተማ አስተዳደሩ በ216 ዓ በማጽደግ በማጽደቅ ከተገበረው የ55 ተቋማት ስትራቴጂካዊ ግቦች አንጻር አፈጻጸሙ 91 በመቶ መድረሱን በሪፖርቱ ተገልጿል በቀጣይ ደግሞ ያሉ ዝርዝር መረጃዎችን እየመጣን የምናል ይነግራችኋል ሌሎች ደግሞ በዋነኝነት ተጨማሪ መረጃዎችን ዛሬ ወደ እናንተ ይዘን መጠናል በቅርብ የተደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ ዝቅተኛ ደሞዝ የሚከፈላቸው የመንግስት ሰራተኞች እንዳይጎዱ መንግስት የደሞዝ ማሻሻያ እንደሚያደርግ መናገሩ የሚታወቅ ነው ነገር ግን ከዚህ ጋር ተያይዞ ታክሱ ካልቀረ ተመልሶ እንዲሁ ደሞዙ የሚወሰድ ነው እያሉ ተቃውሞ እያሰሙ ይገኛሉ ሰራተኛው ከደሞዙ የሚቆርጥበት የስራ ግብር ምጣኔ ማሻሻያ ሳይደረግበት ይደረጋል የተባለው የደሞዝ ማሻሻያ ምን ትርጉም ያመጣል እያሉ እንግዲህ ይገኛሉ በዚህ ዘርፍ ላይ ያሉ የተለያዩ ባለሙያዎች ባለፉት ቅርብ ዓመታት የተሻሻለውና የወደሞዛቸው ከ1900 ወር በላይ የሆኑ ሰራተኞች እስከ 35 በመቶ የስራ ግብር እንዲከፍሉ የሚያስገድደ ሲተች መቆየቱም የሚታወቅ ነው ሰራተኛው ከሚያገኘው ደሞዝ ላይ ለመንግስት የስራ ግብር መክፈሉ ተገቢ ሆኖ ሳለ የስራ ግብር ጣራ ካልተስተካከለ አሁንም ገበያው ላይ መቆም አይችልም ተብሏል ይህ ደግሞ የገንዘብ የመግዛት አቅም መዳከም ጋር የሚያያዝ ሲሆን አሁን ላይ በወር እስከ 600 ብር ገበያ ያላቸው ሰራተኞች ብቻ የገቢ ግብር የማይከፍሉ ሲሆን ከ10900 ብር በላይ ገበያ ያላቸው ደግሞ 35 በ ታክስ ይከፍላሉ ተብሏል አንድ የመንግስት ሰራተኛ ደግሞ 10900 ብር ቢሆንና 35 በ የስራ ግብር ቢቆረጥ እጁ ላይ 7085 ብር ይቀራልም ተብሏል ይህንን ይዞ ወደ ገበያ ሲቀላቀል ደግሞ ሻይ 15 በ ባት እንዲከፍል ይገደዳል ከዚህም ጋር ተያይዞ የሚሰራው ነገር ትክክል አይደለም በሚል እንግዲህ የተለያዩ ኢኮኖሚስቶች እንደዚሁ ጠቅሶች ህገር ዘግቧል ከዚህ ጋር ተያይዞ በቀጣይ ያሉ አሰራሮችን መንግስት ምን ይወስናል የሚለውን እየመጣን ነግራቸዋለን በጣም ብዙ እቃዎች መታገዳቸውንም ሰምተናል ምንጫቸው ያልታወቁ ከጥራት ደረጃ በታቸው የሆኑ የኤልኢዲ አምፖል የኤሌክትሪክ ማከፋፊያ ና የዋየር ምርት ጥቅም ላይ እንዳይውሉ ከገበያ ታግዷል ሚኒስቴር መስሪያ ቤቱ እንግዲህ የነዳጅና ና ኤነርጂ ባለስልጣን በጋራ በኤልኢዲ አምፖል በኤሌክትሪክ ማከፋፊያ ና በዋየር ምርቶች ላይ በገበያ ላይ በተደረገ የገበያ ምርቶች ጥራት ቁጥጥር መሰረት ከገበያ ላይ በተወሰደው ወካይ አሞና ላይ በተደረገው የሶስተኛ ወገን በላቦራቶሪ ፍተሻ ውጤት ሲኤስ 272222 እና ሲኤስ 27321 ሌሎችም ተያዥ እንግዲህ የኤሌክትሪክ ምርቶች እንደዚሁ እንዲታገዱ መደረጉን ለማየት ችለናል ይህን እንግዲህ መረጃ ያወሰድ ነው ከንግድና ቀጥና ስር ሚኒስቴር ነው ሌላው ደግሞ አሁን ላይ የውጭ ዛሬ አስተዳደርን ማሻሻያውን ተከትሎ እንግዲህ በቀጣይ የቀዋጋ ሊጨምር እንደሚችል እንደዚሁ ኢኮኖሚስቶች እየገለጹ ይገኛሉ የምጣኔ ሀብት ባለሙያው አቶ ክቡር ገና ገቢያ መር የምዛሬ ስርዓት የገበያ ለመረጋጋትን እንደሚያመጣም እየገለጹ ይገኛሉ ከዚህ ጋር ተያይዘው ኢትዮጵያ በቅርብ ወደ ገበያ መር የውጭ ምንዛሬ ስራት በመሸጋገር ወደ ስራ ገብታለች የተባለ ሲሆን ይህን በገበያ ላይ የተመረኮዘ የምንዛሬ አሰራር የአንድ ሀገር የገንዘብ ዋጋ ከሌሎች ምንዛሬዎች አንጻር በቅርበትና ፍላጎት የሚወሰንበት ነው የውጭ ምንዛሬ አስተዳደር ማሻሻያው የብር ዋጋ የመግዛት አቅም ከዋና እንግዲህ ሌሎች አለም አቀፍ የገንዘብ አይነቶች አንጻር አርባ በመቶ እንዲዳከም ተደርጓል ብሔራዊ ባንክ ማሻሻያውን የኢትዮጵያ ተወዳዳሪ ወደሆነና በገበያ ላይ ወደ ተመሰረተ የውጭ ምዛሬ ስርዓት እንደሚያሸጋግር በኢኮኖሚ ውስጥም ለረጅም ጊዜ የዘለቀውን የማክሮ ኢኮኖሚ አለመረጋጋት መዛባትን ያስተካክላል ሲል ቆይቷል ነገር ግን ከዚህ ጋር ተያይዘው እንግዲህ ኢኮኖሚስቱ እንደሚገልጹት ከሆነ የኢኮኖሚ ማሻሻዩ በህጋዊው የምዛሬ ተመንና በጥቁር ገበያው መስመር መካከል ያለው ልዩነት ሊያጣበብ ብችልም በተለይ ከሚታየው ከፍተኛ የዋጋ ግሽበት አንጻር ግን በ ኑሮ ውድነት ላይ ከፍተኛ ጭማሪ ሊፈጥር እንደሚችል እንግዲህ እያስጠነቀቁ ይገኛሉ ከዚህ በፊት ብር ከመዳከሙን በፊት በከፍተኛ ሁኔታ ሲገልጹ መቆየታቸው የሚታወቅ ነው ሌላው ደግሞ አዲስ አባ ላይ እንግዲህ ዛሬ የወጣው መረጃ በላይነ ከፍተኛ አቅም ያላቸውን ፈጣን የኤሌክትሪክ ቻርጀሮችን ለገቢ አቅርቧል የኤሌክትሪክ መኪኖችን